አመሰግናለሁ። እንኳን ደስ አለ ሞክሼ። እጅግ ደስ የሚል የፍቅር ሌሊት አሳለፍን። ጠዋት አርፍደን ነበር የተነሳ ነው። ቁርስ እየበላን በጣም ጣፋጭ ነበርሽ አልኳት ሳላስበው። አንተም አለችኝና ዘና ብላ እስከ ዛሬ ከእንዲህ ያለው ደስታ ነው ርቀን የቆየ ነው። ሳይቆጭ ያንገበግባል ነው የሚባለው። ሁሉም በጊዜው ሊሆን ነው የሚያምረው የሚጣፍጠው። እለቱን ተዘርቶ እለቱን በቅሎ እለቱን የሚበላ እህል ታውቃለህ? አለችኝ ጸጉሬን እየደባበሰች። አዎ አውቃለሁ። ቸኮሌት ለምሳሌ እለቱን ተገዝቶ እለቱን ተልጦ እለቱን ይበላል። እሱም ቢሆን ለገበያ ከመቅረቡ በፊት ሲመረት፣ ሲከካ፣ ሲቦካ፣ ሲቀለም፣ ሲቆረጥ፣ ሲታሸግ ብዙ ጊዜ ይወስዳል። አንቺ ግን ይህን ሁሉ እንዴት አወቅሽው? ተቀጥረሽ ሰርተሻል? ኮመን ሴንስ። ደግሞም ከዋናው የቸኮሌት ሀገር ከስዊዘርላንድ እንደመጣሁ አትርሳ አለችና ከት ብላ ሳቀች። እኔም ተጋባብኝና አብሬያት ሳቅሁ። ሰናይትን ቤቷ ድረስ ከሸኘኋት በኋላ ለፓኪስታናዊው አለቃ የደወልኩለት። ለሁለት ተከታታይ ቀናት በቂ እንቅልፍ ስላላገኘው ደክሞኛል። ስልኩን እንዳነሳው ገና ሚስተር አህመድ ስለው፣ ሀይ ዞሩ ዩ ዶንት ፊል ዌል ቱዴይ ቱ፣ ዛሬም አልተሻለህም አለኝ። በመጠኑም እንደተሻለኝ ሆኖም መድኃኒት እየወሰድኩ ስለሆነ ዛሬንም እንደማርፍ ገለጽኩለት። ኦኬ ፊል ቤተር አለኝና ስልኩን ዘጋው። ደስ አለኝ። ቤቴ ገብቼም ጥሩ እንቅልፍ ተኛው። ስነቃ ለሰናይ ደወልኩላት። ሄሎ አለችኝ። የእሷም ድምፅ የተኛ ሰው አይነት ስለሆነብኝ፣ አንቺም ስራ አልገባሽም እንዴ? ቀረው። ለምን? ወገቤን ሳትሰባብረው አልቀረህም። ታዲያ ምን አለ መልሼ ጠግነዋለኋ። አድራሻህን ቴክስት አድርግልኝ። ታዲያ ምን አለ መልሼ ጠግነዋለኋ። አድራሻሽን ቴክስት አድርግልኝ። ምን ልትሆን? እመጣለኋ። በላ እሱ ነው የቀረ እንዴ? ወይ አንቺ ነይ። ባይሆን እሱ ይሻላል። የምር ትመጫለሽ? ሲስተርን ቼክ ላርጋትና እነግርሃለሁ። በጊዜ የምትመጣ ከሆነ ቡና ስለማፈላላት አልችልም። ኦኬ ደውይልኝ። 8 ሰዓት ሲሆን ደግሜ ደወልኩላት። እየመጣሁ ነኝ፣ ባስ ላይ ነኝ። ወዲያው ፓስታ መቀቀል ጀመርኩ። ስትደርስ እንዴ እስካሁን ምሳ አልበላህም እንዴ? አንቺ በልተሻል? አሁን ጁስ ጠጣሁ። እንግዲያውስ ወገብሽልሽልሽ አልኩና ወደ መኝታ ቤት ይዣት ገባሁ። ከጥሩ የደስታ ጊዜ በኋላ ሁለታችንም እንቅልፍ ይዞን ሄደ። 12 ሰዓት አካባቢ ባነነችና አንተ አትቀሰቅሰኝም እንዴ? ሲስተር ስንት ሰዓት ነበር የምትመጣው? 12 ሰዓት ላይ ይጨርሳሉ። ታዲያ ጊዜ ያለሻ? ቦልቲሞርን ሩቅ ማድረግህ ነው? እየተጣደፈች ወደ ሻወር ገባች። ተነስቼ ፓስታውን ማሞቅ ጀመርኩ። ሆኖም ስለ ቸኮሌት አንዴም ሳልጠግባት ወጣች። እስከ አውቶቡስ ፌርማታው ሸኘዋትና ተመለስኩ። ከዚያን ቀን ጀምሮ ቢያንስ በሳምንት አንዴ እንገናኝ ነበር። በደንብ ተለማመድን። ዛሬ ናፍቀሽኛል አትመጭም ካልኳት፣ ባታድር እንኳን አብረኛ ምሽታ ተዝናንተን ትሄዳለች። እሷም እንዲሁ ዛሬ ናፍቄ ያለው ተዘጋጅ ተጠብቀኝ ትለኛለች። ቀድሜ ገብቼ ቤቴን አሰናድቼ ጠብቃታለሁ። በደስታ እንሰክራለን። ከአንድ ዓመት በላይም አብረን በፍቅር ቆይተናል። አልፎ አልፎ ውጪ የማድርባቸው ጊዜያት ነበሩ። በእነዚያም ጊዜያት ቤቴን ታጸዳልኝ ነበር። አንዳንዴም እዚያው ታድራለች። አንድ ጊዜ አብረን እያለን ስልክ ተደወለላት። እኩለ ሌሊት ስላለፈ ሁለታችንም ደንግጠን ተነሳን። ስልኩን አንስታ ጥቂት ካወራችና የደዋዩን ማንነት ካወቀች በኋላ ዘጋችው። የስሜቷን መረበሽ ስላየው ምንድን ነው በደህና ነው ስል ጠየኳት። አይኖቼም በእጆቼ እያሻሸው ነበር። መልስ ሳሰጠኝ ፊቷን ወደ ግድግዳው አዙራ ተኛች። እዛው ባለችበት አቀፍ አድርጌ ትከሻዋን እየሳምኩ ላረሳሳት ሞከርኩ። ሆኖም አተነፋፈሷ ሁሉ ትክክል ስላልመሰለኝ በቃ ዝም ብለሽ ተኝና ጠዋት እንነጋገራለን አልኳት። ሕይወቴን ሊበጠብጠው እኮ ነው አለች ከአፍታ ጸጥታ በኋላ። ማን ነው? ምንድን ነው? ሂዝ ማይ ኤክስ ቦይፍሬንድ። ጄኔቫ አብሮኝ ነበረ። ከተለያየን 3 ዓመት ሊሆነ ነው። ገና እዛው እያለሁ ነው መውጣት ያቆም ነው እና አሁን ወደዚህ መጥቶ ነው አልኩ በደከመና እኔኑ መልሶ ባሳዘነኝ ድምፅ።
ምን አቀለታለሁ ይላል። ታዲያ ምን አለ ሲነጋስ ቢደውል ይህ ጸጥሰል ስሜቴ እንደተነካ ተረድታ ወደ እኔ ዞረችና አንገቴ ውስጥ እንደተደበቀች ላለፉት 2 ዓመታት ምንም አይነት ኮሚኒኬሽን አልነበረንም። ሳግ እየተናነቃት ነው። እንባዋም ደረቴ ላይ ደርሷል። እንዳቀፍኳት ጀርባዋን እያሻሸው ዝም አልኩ። አእምሮዬ ግን ዝም ብሎ የሁለታችንን ያለፈ ጉዞ ያጠነጥናል። ዘሪ፣ እኔ በፍጹም ታማኝ ሴት ነኝ አለችና ጉንጮቼንም ከንፈሬንም ግንባሬንም እየሳመች አላመንከኝም አደል? የሸወድኩ መስሎሃል አደል? አለችኝ። አንገቴን በሁለት እጆቿ ይዛ አይን አይኔን እያየች መልስ እንደምትፈልግ ስለገባኝ፣ ሰኒዬ ፕሊስ አሁን እንተኛ፣ ነገ ጠዋት እንነጋገራለን እሺ? አንደኛውን እጇን አላቅቄ ሳምኩትና አቅፌ ደረቴ ላይ አስተኛዋት። ካፍታ በኋላ እንቅልፍ ወሰዳት። እኔ እንድም ግን እምቢ አለኝ። ፍቅራችን አደጋ ላይ እንደሆነ ታወቀኝ። በጣምም ደበረኝ፣ ስሜት የተጎዳ። ሲነጋ ይቅርታን ብጠይቀኝ እምቢ አለኝ። እርግጥ አንዱ ቅሬታዬ ለምን ቀደም ብላ አልነገረችኝም ነበር። ጥቂት ቆይቼ ግን እኔስ ብሆን የኔን ጉዳይ መች ነገርኳት ስል ራሴን ጠየቅኩ። ምናልባት አንስቼባት ቢሆን ኖሮ የእሷንም ታሪክ ታጫውተኝ ነበር ብዬም አሰብኩ። ስለዚህ ቅሬታዬን አነሳው። በማግስቱ ወደ ስራ ቦታዋ ሳይቀር ሄዶ እንደነበር ደውላ ነገረችኝ። በአራተኛው ቀን ከአውቶቡስ ስወርድ ከኋላ የጠራኝና ማንነቱን ነገረኝ። ሰናይት እንደ ወትሮዋ ፌርማታው ላይ ተጠብቀኝ ስለነበር አብረን ሆነን አይቶን በግምት የተከተለ ይመስሎኝ ነበር። ሆኖም ፎቶዬን ከስልኳ ላይ አይቶ እንደለየ ነገረኝ። በአጭሩ የመጣበት ጉዳይ ሰናይትን እንድተውለት ለመማፀን ነው። ከባድ ጥያቄ ነበር። የፍቅር ታሪካቸውን መነሻና መጨረሻ ተረከልኝ። እንደገና ለምን ቀድሜ አልጠየኳትም ብዬ ተናደድኩ። እንዲህ አይነት ችግር ውስጥ አልገባም ነበር ብዬ ተቆጨው። የአሁኑ ወቀሳ ግን ለራሴ የተሰነዘረ ነው። ሁለቱም ከነገሩኝ ታሪክ የተገነዘብኳቸው ጥቂት ልዩነቶች ቢኖሩም ዋናው የጊዜ ጉዳይ ነው። እሱ ለሁለት ዓመት ያህል አብረን ወጥተናል። እሷ 1 ዓመት ከጥቂት ወራት። እሱ ከተለያየን ገና 2 ዓመታችን ነው። እሷ ከ3 ዓመት ሊሆነን ነው። አንድ ቀን ቀጠርኩትና ሰናይትን ይዤ ጠበቅኩት። አስቀድሜ ስላልነገርኳቸው ሁለቱም ደነገጡ። በተለይ ሰናይት ተነስታ ልትወጣ ስትል እጇን ይዤ አስቀረኋት። ልቀቀኝ ፕሊስ፣ ትንሽ ታገሽና ትሄጃለሽ። አጠገቤ ያስቀመጥኳትና እሱ እንዲናገር እድል ሰጠሁት። መናገር ሲጀምር እምባው መውረድ ጀመረ። ምን ያህል እንደሚወዳት ከእሷ ሲነጠል ምን ያህል እንደተጎዳ፣ በሕይወቱ የእሷን ያህል ሰው ወዶ እንደማያውቅ፣ በቀላል ነገር መለያየታቸውን፣ ከዚያ በኋላ ማንንም ቀና ብሎ አለማየቱን፣ እሷን በተስፋ ሲጠባበቅ መቆየቱን እማኝ እየጠቀሰ ተናገረ። አስተውዬ ሳየው ከልቡ ይወዳታል። ምንም የማስመሰል ነገር የለበትም። መልከ መልካምና ቁመናውም ያማረ ነው። በሰናይት አባት ቦታ ብሆን ከዘሩባቤል ይልቅ እሱን ነው ማጭላት። ሰናይት ዝም ብላ ስታዳምጥ ቆየችና ለምን አልደወልክልኝም? ለምን አልጻፍክልኝም? አለችም በዋን በሸሚዟ ጫፍ እየጠረገች። አድራሻሽን የት አግኝቼ? ዘመዶችሽ ጋር ብሄድ ፊት ነሱኝ። ጓደኞችሽም አናውቅም አሉ። ስልክሽ ማን ሰጥቶ ልደውልልሽ? ታዲያ አሁን ከየት አገኘው? እዚህ ስመጣ ቀለለኝ። ያም ሆኖ 3 ወር ፈጅቶብኛል። በየቤተ ክርስቲያኑ ዞርኩ፣ በየአበሻ ሬስቶራንቱ ተንከራተቱ፣ የኢትዮጵያ ኮሚኒቲ የሚባለውም ጋር ሄድኩ። ለዚያውም ፎቶች ባይኖረ ኖሮ ባልተሳካልኝ ነበር። ከዛ የምትናገረው ካለ ብዬ ብጠብቃት ዝም አለች። በዚህ ተበረታታ መሰል እግሯ ስር ወደቀና ሰንዬ፣ እኔም በቤቴ እኔ ፍቅር ባክሽን ይቅርበኝና እንደ ድሯችን እንሆን። አንቺን ፍለጋው አሜሪካ ድረስ የመጣሁት እስካሁን የቆየሁት ባይሳካልኝ ነው። በመድኃኔዓለም በድንግል ማርያም ይዤሻለሁ። እሱን ለብቻችሁ ብታደርጉ ስት አልኩኝ። ካያያዙ ቶሎ የሚያቆም ስላልመሰለኝ ያኔ ከወለሉ ተነስቶ አጠገቧ ተቀመጠ። እሷ አቀርቅራ ዝም አለች። ከንግግሯ ከስሜቷና ከአስተያየቷ እሷን ብትሆን ፍቅሩ ጨርሶ የወጣላት አትመስልም። ምናልባት ዳግም እንደማይገናኙ ገምታ ለመርሳት እየሞከረች ቆይታ ይሆናል። የእኔ ጉዳይ ከይሉኝታ የማያልፍ መስሎ ተሰማኝ። ሂሳብ ከፈልኩና ተያይዘው ወጣን። ፌርማታው ጋር ስንደርስ እኔን ከጨበጠና የእሷን እጅ ከሳመ በኋላ እደውላለሁ ብሏት እየፈገገ ሄደ። እርግጠኛ የሆነ ይመስላል። በራስ የመተማመን መንፈሱ እዚያው በዚያው ሲያድግ ተመለከትኩት ማለት ይቻላል። የአንድ ወንድም ልብ ወደ ሐሴት፣ የሌላው ወደ ሐዘን። አውቶቡስ ውስጥ ከሰናይት ጋር እንደ ወትሯችን አብረን ብንቀመጥም ብዙም መንገድ በዝምታ ገፋ ነው።
ከዛ ጸጥታውን ለመስበር ይሁን ጭንቀቷን ለመገላገል በረጅሙ ተነፈሰች። በዚህን ጊዜ እንደ ማጽናናት አይነት ትከሻዋን አቅፌ አይዞሽ አልኳት። ቴንኪው ብላ ዝም አለች። ፊርማታዬ ጋር ስደርስ ግንባሯን ስሜ ለወርድ ስል አንገቴ ላይ ተንጠልጥላ እየየው አለቀቀችው። ይህን የሰሙ ተሳፋሪዎች ዞር ዞር ስላሉ ተመልሼ ተቀመጥኩ። አልጠላኸኝም አይደል? ይህ ነገር ይፈጠራል ብዬ ጨርሶ አስቤው አላውቅም። እባክህ እንደማጠላኝ ንገረኝ። ለምን እጠላሽለሁ? ወድጄሽ እርግጠኛ ነኝ አንቺም ወደሽኝ። ጥሩ ጊዜ አብረን አሳልፈናል። በቀላሉ የማይረሳ የጋራ ህይወት ነበረ። በእርግጥ አልደብቅሽም፣ በጣም ከፍቶኛል። ፍቅራችን በዚህ መንገድ ባይጠናቀቅ ደስ ይለኝ ነበር፣ ግን ምን ማድረግ ይቻላል? ሆኖም አልጠላውሽም፣ ወደፊትም አልጠላሽም። ስለዚህ ቢያንስ አውቶቡስ ውስጥ እንገናኛለን። ሰፈር ካልቀየርኩ አሁን ልንገናኝ እንችላለን። ለምን ትቀይራለህ? አይ ፊትም ወደ ስራ ቦታ የቀረብ የማለት ሀሳብ ነበረኝ። አንዳንዴ ከመሸ ስለምንደርስ ሰርቪስ መጠበቁ አሰልችቶኝ ነበር። የሆነ ሆኖ እስካሁን አለው። አለዚያ ሲመቸን መደዋወል እንችላለን። በዛ ላይ አንቺም እኮ እሱ ጋር ሙቭ ልታደርጊ ትችያለሽ። በይ ባይሆን እዛኛው ፌርማታ ልውረድ አልኩና ተነሳው። እንደገና ተቃቀፍን፣ ተሳሳምን። ውስጤ እየተረበሸና እያዘንኩ ግን ደግሞ አምኜበት ተለየዋት። አልፎ አልፎ ትደውልልኝ ነበር። እኔም ለገናና ለአዲስ ዓመት እደውልላታለሁ። አንድ ቀን ግን ስለ እሱ ጠይቄያት አላውቅም። በግምት ከአንድ ዓመት በኋላ ደወለችና ልንጋባ ነው አለችኝ። ኮንግራጁሌሽንስ አልኳት። ጥቂት ፋታ ወሰደችና ደግሞ አገር ቤት ነው። ኦ ግሩም ነው። ከልቤ ደስ አለኝ። ለሰርጋቸው ልጠራኝ ነው ብዬ ምን ሰበብ ፈጥሬ እንደምቀር ሳስብና ስጨነቅ ነበር የገላገለችኝ። ለማንኛውም ገና አንድ ወር አለን፣ ከመሄዳችን በፊት እደውልልሃለሁ። እሱንም እንኳን ደስ አለ በይልኝ እለዋለሁ። እንደውም ወንድ ከሆነ ክርስትናውን ለዘሩ መስጠት አለብን ሲል ነበር። መንገድ ላይ ያለ ነገር አለ እንዴ? አዎ፣ የሶስት ወር ለዚህ ነው የተቻኮል ነው። በድጋሚ እንኳን ደስ አላችሁ። ቴንኪው። ስልኩን እንደዘጋው እኔ ማስወለድ እችል ይሆን እንዴ? ምናልባት ቀድሜ አጸንሻት ቢሆን ኖሮ እኮ አሳልፌ አልሰጣትም ነበር የሚል ሀሳብ በአእምሮ ይሽዋለ። አመሰግናለሁ።